ጤና ይስጥልን የኢትዮ ጤና ተከታታዮቻችን እንደምን ሰንብታችኋል? ለዛሬ ደግሞ የቤኪንግሶዳ አስደናቂ ጥቅሞችን ይዘንላችሁ ቀርበናል። ቻናላችንን ሰብስክራይብ ማድረግ እንዳይረሱ እንላለን። አብራችሁን ቆዩ። የቤኪንግሶዳ አስደናቂ ጥቅም። ቤኪንግሶዳ ወይም የፈረንጅ እርሾ በብዛት ከኩሽና የማይጠፋ ግብአት መሆኑ እርግጥ ነው። ይህ ግብአት ከቅመምነት ባለፈ ለፀጉር፣ ለቆዳ ውበትና ለሰውነት በርከት ያሉ ጠቀሜታዎችን ይሰጣል ሲል ቶፕ 10 ሆም ሬሜዲስ ድረገጽ አስፍሯል። ቤኪንግ ሶዳ ሶዲየም ካርቦኔት ነው። እንዲሁም በተፈጥሮ ክሪስታል የተሰኘ ንጥረ ነገርን አካቷል። ይህም አልካሊን ንጥረ ነገር አንቲባክቴሪያ፣ አንቲፈንገስ፣ አንቲሴፕቲክ እና አንቲ ኢንፍላማቶሪም ይዟል። ይህም ደግሞ እጅግ ወሳኝ የሆነ የመድኃኒት አይነት በመሆኑ ለማንኛውም የቆዳና የአፍ ጠረን ችግርን ያስወግዳል። አንደኛ፣ ብጉርን ለማጥፋት ይረዳል። ብጉር ማንኛውንም ሰው ሊያጠቃ የሚችል የቆዳ ላይ በሽታ ነው። ይህን ችግር ደግሞ በኬሚካል ከማስወገድ ባለፈ በቤኪንግ ሶዳ ቢያስወግዱት መልካም እይታ ይሰጣችኋል። በተጨማሪም የቆዳን ፒኤች መጠንም ያስተካክላል። አዘገጃጀቱ ደግሞ አንድ የሻይ ማንኪያ ቤኪንግ ሶዳና ጥቂት ውሃን ማዘጋጀትና አንድ ላይ ማዋሃድ፣ በመቀጠልም ችግሩ ያለበት ቦታ ላይ ወስዶ መቀባት፣ ከ2 እስከ 3 ደቂቃ ማቆየትና በንጹህ ውሃ መታጠብ፣ በየቀኑ 2 ጊዜ ወይም 3 ጊዜ መጠቀም። በሂደቱ ለውጥ ያመጣላችሁ ከሄደ ደግሞ በሳምንት 1 ጊዜ ወይም 2 ጊዜ መጠቀም ይቻላል። 2 ለቢጫ ጥርስ። ቤኪንግ ሶዳ ቢጫ የሆነን ጥርስ በማንጣት ተገቢውን የሆነ ውበትን ይለግሳል። ይህ ቢጫ ወይም የሻገተ የሚመስለውን ችግር ያስወግዳል። ይህም ደግሞ ጥቂት ቤኪንግ ሶዳ ማዘጋጀትና የጥርስ ብሩሾ ላይ ማድረግና ለ2 ደቂቃ ያህል በደንብ መቦረሽና መለቃለቅ። ይህን ለውጥ እስከሚያዩ ድረስም በየቀኑ ይደጋግሙት። 3ኛ፣ የተቃጠለ ቆዳን ያክማል። ቤኪንግ ሶዳ በፀሐይ ብዛት የተጎዳን ወይም የተቃጠለን ቆዳ ወደ ነበረበት ይመልሰዋል ወይም ያክመዋል። ይህም ብቻ አይደለም፣ የቆዳ ድርቀትንም ያጠፋና ያለሰልሳል። ገንዳ ውስጥ ውሃ ማዘጋጀትና ግማሽ ኩባያ ቤኪንግ ሶዳን መጨመርና ማዋሃድ፣ በመቀጠልም ውስጡ ገብቶ ለ20 ደቂቃ ያህል መዘፍዘፍና መውጣት። ፎጣን ባይጠቀሙ ይመከራል። በአየር ብቻ የሰውነቱ ቆዳ እንዲደርቅ ያድርጉ። ለጥቂት ቀናት በየቀኑ ያድርጉት። 4ኛው፣ ቢጫ ጥፍርን ለማንጣት። ቤኪንግ ሶዳ የተበላሸ አሊያም ቢጫ ሆኖ የቀረ ጥፍርን ወደ ቀድሞ ውበቱ ይመልሰዋል። እንደ የጥፍር መበለዝ፣ ጥፍር መጥመጥ አይነት የጥፍር ላይ ችግሮችን ያክማል። ይህንንም ለማዘጋጀት እንደዚህ አድርጉ። 2 ከግማሽ የሾርባ ማንኪያ ቤኪንግ ሶዳ እና 3% ሃይድሮጅን ፐሮክሳይድ አዋህዶ ጥፍራችሁ ላይ መቀባትና 2 ደቂቃ ማቆየት። እናም ለብ ባለ ውሃ መታጠብ። የሚፈልጉትን ለውጥ በጊዜ ለማግኘት ለ2 ወር ያህል በየቀኑ እየደጋገሙ ያድርጉት። መጥፎ የሰውነት ጠረንን ለማስወገድ ቤኪንግ ሶዳ አይነተኛ መፍትሄ ነው። መጥፎ የሰውነት ጠረን ማስወገድ የሚችልን ንጥረ ነገር በውስጡ ይዟል። ይህም ቤኪንግ ሶዳ ላብ ከሰውነታችን በመውጣት መጥፎ ጠረንን እንዳያመጣብን መጥቶ የመያዝ ባህሪ ያለው። ይህም ደግሞ አንቲ ባክቴሪያ የሆነ ንጥረ ነገርም ነው። ስለዚህም ነው ከሰውነታችን የሚወጣን ባክቴሪያ በመግደል ጠረናችንን መልካም የሚያደርገው። ግማሽ የሻይ ማንኪያ ቤኪንግ ሶዳ፣ 1 የሾርባ ማንኪያ ውሃና ጥቂት መዓዛም የሆነ ቅባት ወይም ዘይት ማዘጋጀትና ማዋሃድ፣ በመቀጠልም በብብታችሁ ስር ወይም ላብ በጣም የሚያልባችሁ ቦታ ላይ በጥጥ እየነከሩ ቦታው ላይ መቀባትና በንጹህ ውሃ መታጠብ። 6ኛው ፎሮፎርን ለማጥፋት። ፎሮፎር
አስቸጋሪ የቆዳ ላይ በሽታ ነው። ይህንንም በቶሎ ለማጥፋት ጊዜ ይፈልጋል። ይህም በጣም አስቸጋሪ የሚሆንበት ወቅት አለው። ለምሳሌ በበጋ ጊዜ አስቸጋሪ ይሆናል። ቤኪንግ ሶዳን በመጠቀም ግን ማጥፋትና መከላከል ይቻላል። አንድ የሾርባ ማንኪያ ቤኪንግ ሶዳ ማዘጋጀትና እርጥብ ፀጉር ላይ መቀባት፣ 25 ደቂቃ ማቆየት፣ ከዛም በንጹህ ውሃ መታጠብ። ይህንንም ድርጊት በሳምንት ለ1 ቀን ማድረግ። ቤኪንግ ሶዳ እነዚህንና ሌሎች ብዙ ያልተነገሩ ጥቅሞችን ይሰጣል። ከሞላ ጎደል ዛሬ ያልኳችሁ ይህን ይመስል ነበር። በሌላ የጤና መረጃ እስከምንገናኝ ጤና ይስጥልን። ቻናላችንን ሰብስክራይብ ያድርጉ፣ ለወዳጆትም ሼር ያድርጉ እንላለን። መልካም ሳምንት።